የአንድነታችን ጽኑ መሰረት ሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ ሆንበት የአብሮነት በረመዳን 8 የፕላቲኒየም ደረጃ ስፖንሰሮች ማለዳፎ ሚናሬት ኢንጂነሪንግ ክሊን ማቴሪያልስ የጎልድ ደረጃ ስፖንሰሮች ቃል ስፔሻሊቲ ትርስ ህክምና ዳኖቭ የኬክ ግባቶች ኬርላንድ አጠቃላይ ሆስፒታልና ዶክተር ሚስማ ስፔሻሊቲ ትርስ ህክምና ከስተደመና አረቢያን መጅሊስ የሲልቨር ደረጃ ስፖንሰሮች ዶክተር ሙኒራ የትርስ ህክምና ኬሩሃ ሃኒ ዱቄት ወተት ዊኬር ላይትና አብደላህ ኢብኑ ሚመክቱም የቁርአን ማህበር የክብር ስፖንሰር ኢስታንቡል አዲስ ቱር ኤንድ ትራቨል አብሮነታች ረመዳን ሙባረክ አብሮነት بسم الله الرحمن الرحيم الحمد لله رب العالمين الصلاه والسلام على رسول الله صلى الله عليه واله وسلم كبراتنا كبران تملكاتوچاچن ابرونت برمضان 8 رمضان يدلور ليو يافطار ساعات برنامجاچن انه جمروال سبسب بلاچو زاري اهود ادل كبيت سب كوداج زمدغا برنامجاچن يكاتلاچو اندونه تسفانا درغالن يدل ادراغينت حسابوچ انغدي لالفوت 20 منامن قنات سنشراشرو ቆይቷል ቀላል አይደለም በየመሃሉ መሳሌ መሆን የሚችል የህይወት ተመኩራ ያላቸው ወንድሞች ያመጣን አዳዲስ ነገሮችን ለመስማት سنሞክር ነበር አልহামዱሊላህ አሁን ደግሞ ምንገኝበት ወቅት የረመዳን የመጨረሻው ከንዝ ያለበት ነው ያን ድል በማለት ነው አይደለ ስለዚህ ድል አድራጊ ካልሆነን ይሄንን ከንዝ ማግኘት አንችልም እንዴት ናችሁ እንኳን ደህና መጣ እንኳን ደህና ቆይ ይሄን እሺ ምንድነው ብዙ ነው የጎረቤት ልጆናችሁ ታገባይ አፈርና አይደል ባለቤቱ ማደር ተመላላሽ ሞዕተኪፎች አሉ አይደል? 20 ቀናትን ማሜ 20 ቀናትን እንግዲህ በተለያዩ መንገዶች አሳልፈን ሊሆን ይችላል ማለት ምናልባት ጥንካሬ ጠንከረናል ብለን ምንልባቸው 20 ቀናት አልፎ ሊኖር ይችላል የጥንካሬው መቋጫው ነው የሚታየው የሁሉም ነገር ፍጻሜው ነው ኢነመል አማሉ ቢንያት አለ እና ኢነመል አማሉ ቢልኸዋቲም በጣም ምትደስ ምትለይ አባባል መጨረሻችን ምንድነው ብለን ሁሉ ጊዜ እናንሳ ነበር የኛ መጨረሻ ምንድነው እየተባለ በአገር ደረጃ መጨረሻው ምን ይሆን የሚል ነገር እናንሳለን ግን አሁን ነው የመበርቻው ረሱል ሰለላሁ ዐለይሂ ወሰለም ወገባቸውን ታጥቀው ባጭሩ ታጥቀው የሚነሱበት እነዚህ 10 ቀናት አሁን ያለውን ጊዜ መስጂዶች መሙላት ያለባቸው ዛሬ ነው አሁን ነው እኛም ቀድሞ ከነበሩት 20 ጊዜያት 20 ቀናት የበለጠ ጥንካሬ ልናሳይባቸው የሚገቡት ከዚህ በኋላ የሚመጡት ቀናት ናቸው እንጂ ምን ሸሽበት ጊዜ አይደለም ምክንያቱም ኢትካፍ አሁን መንጋውበት አብዛኛው ሰው ገብቷል ያው እኛ ስራ ላይ ስለሆነ ነው ብዙ ሰዎች ደግሞ ያው ከኢትዮጵያ ወጥቷል መካ ላይ ኢትካፍ በኡምራ ስርዓት እዛ ሆነን ኢትካፋቸውን አስሩን ቀን ለማሳመር ይሄዱ ሰዎች አሉ። ስለዚህ እነዚህን ጊዜያት በምን ያህል ደረጃ እውነት ድል አድራጊ ብለን እንደለው ምን ይችላል ራሱን ስሜቱን መንፈሱን ሊያሸንፍ የሚችል ሰው ሲኖር ነው። የመጨረሻው መጀመሪያ የመጨረሻው መጀመሪያ አሁን ነው ነበር ያው የርሱ ኦኬ ኖርማሊ ወቅቱ አሁንም እንደዛ ማለት እንችላለን መጨረሻ ላይ ነን ግን መጀመሪያ ላይ 20ዎቹ ቀናት ላይ ያው የተወሰኑ ነገሮች ቢኖሩም ማካካስ ማሻሻል የመጨረሻው እንግዲህ ቁልፉን እንሰብርበት ሪባኑን እንቆርጥበት ከአላህ ጋር ያለንና ለቃል አንዴና ለመጨረሻ ጊዜ ፊክስ አድርገን ምንውጣበት ያው ሞሰኛይቱ ለሊትም አብራለች እንግዲህ አመት ቀደራችንን እናስተካክልበት ሁሉም ነገር ላይ ያው በደንብ ከፍ ከፍ ያደርገን ወደ አላህ ምንጠጋበት ወቅት ነው እዚህ ሰዓት ላይ በጣም መብርታት ያስፈልጋል ሞሰኛይቱ ሚል ቃል ተጠቅምክ በመሃል ጠባን ያው ሌሊቱል ቀድር እንደዛ ነው ቀድሩ ያን ሻኑ ከፍ ያለ ሚልም ትርጓም ያለው ሞሰኛይቱ ዛሬ በግዙፉ የሚሊሊ ማዳራሽ እንግዲህ በቁርአን ደምቆ ሆኖ ነበር ማለት ይችላል በጣም ግሩም ነበር
የተጉ ወንድሞችን ያገዟቸውን እጆች ማጠቃለያ ሁሉንም ታዳሚዎቹንም በዚህ አጋጣሚ ማመስገን ያስፈልጋል። ሚንበር ቲቪ የሞሳኛይቱ ወይም ደግሞ የኑን የቁርአን መድረክ የሚዲያ ጋር ነበር። ኢንሻአላህ ዝግጅቱን በቅርቡ በጣቢያችንም እንደዚሁም ደግሞ ቲሏዎቹና አጠቃላይ የነበረውን ስርዓት በሚንበሩል ቁራ የቁርአን ቁርአናዊ ነገሮች ብቻ የሚስተናገዱበት ቻናላችን ነው። ሚንበሩል ቁራ በቅርቡ በይፋ የተመረቁትን የኡስታዝ አብዱራህማንን ቲሏዎች እዛ ማግኘት ይችላል። ኢንሻአላህ በቅርቡም ሌሎችም ቲሏዎችም ይኖሩናል። የዛሬውን ፕሮግራም ጨምሮ ሚንበሩል ቁራ ላይ ማግኘት ይችላልላችሁ። ከዛው እጪ የጉዳዩ ኢነመል አዕማሉ ቢል ኸዋቲም ነው። ኢነመል አዕማሉ ቢል ኸዋቲም የሥራ ማማር የሚለካው በፍጻሜው ነው። በጣም ሲምፕል ምሳሌ መሆን የሚችለው አትሌቲክስ ይመስለኛል አይደለ? የመጨረሻው ዙር ላይ በቃ የሩጫ ስፖርት አንዱ በጣም የሚገርመኝ ነገሩ አው ሽርፍራፊ ሰከንዶች በደረት ገብተ አንዳንዴ ባገጭ ገብተ ያንተ ይሆናል አይደለ? አስተውላችሁ አታቆም እንደሱ እንደው ነገሩን ቀጥታ ከረሰለሰለም ሐዲስ ጋር እናገናኘው ካልን ረሰለሰለም ሐዲስ ላይ የሚነግሩት ነገር አለ። አንድ ሰው በህይወቱ ስራ ይሰራና መልካም ነገር ይሰራና በሱና በጀነት መካከል ሀታ ይኩኑ ዚራአን ስንዝር ሲቀረው መጥፎ ነገር ይሰራና የሳት ይሆናል። ወለያዙ ቢላ አላህ ይጠብቀን። በዛው ልክ ደግሞ ያው ሰውየው ጥሩ መጥፎ ነገር ሲሰራ ይቆይና በሱና በሳት መካከል ደግሞ ስንዝር ሲቀረው ፌስቢኩ አለይህል ኪታብ በሱ ላይ አጀሉ ይቀድመውና ከዛ በኋላ ደግሞ መልካም ይሰራና የጀነት የሚሆንበት ማጋጣሚ አለና ያው ከሁለቱም ሐዲስ ምን ማረው ምንድነው እንደው ሰውየው እስካሁን በጣም ብዙ መልካም ነገር ስለሰራን አይደለም አሽረተል አኺር ላይ እንደው መጨረሻዎቹ ቀናቶች ላይ ተዘናግተን አላህ ይጠብቀንና ከተለያዩ ወንጀሎችም ሰርተን ልንወድቅ እንችላለን። እስካሁን ደግሞ በጣም ምንም ያልተሳካልን ተሳንፈን እንግዲህ ከሚነል ሙቀሲራት ከሆነን እንደው የሆነ መልካም ነገር ማበረከት ይችላል እንደው ካሳጣሪዎቹ ማለት ነው። አዎ ካሳጣሪዎቹ ማን ካጎደሉት ማለት ካጎደሉት አንዳንዴ ፋይናል አፕ ላይ ነው አላህ ይሄ ከወንጀል ጋር ተያይዞ ለሙቹ ሲያወሩ አንዳንድ ጊዜ ወንጀል አለመስራት ብቻ ሳይሆን ተገቢውን ክብር አለመስጠት ለአላህ ተገቢውን አምልኮ አለመፈጸም በራሱ ያው ካሳጣሪዎቹ ማለት ጉድለት ሙቀሲሪን ተብሎ ይገለጻልና ያም ከሆነ ያው በሁሉም ነገራችን ማጉደል ማለት ነው። በሰላቱም ማጉደል በዚክሩም ማጉደል በቁርአቱም ማጉደልን ነው የሚያሳየው። ይሄ አይንን ከመስበር ሊሆን ይችላል ወንጀል ተብሎ ያው ሰጋይር ከባይር ብዙ ናቸው ያው እዛ ከባቢ ላይ ሰሞተነና ማጓደላችን እኮ አይቀርም ለዛ ይቅርታ ምህረት ምን ጠይቅበት ምን አገኝበት ነው። اللهم انك عفو كريم تحب العفو فاعف عنا ዞሮ ዞሮ በመጨረሻው ይወሰናል ነው። ከመወሰኛይቱ ለይት ጋር ተያይዞ እንደ መነሳት አለበት ብዬ ማስበው ለይሉ ጋር ከለይለተል ቀድር ጋር የዱአ ነው። በቃ ሙጭኝ ማለት አለበት ሰው በቃ በተለይ ዊትሮቹ ላይ ብለዋል አይ ያልተገለጸበት የራሱ የሆነ ሸአን እንዳለ ዑለሞች ያስቀምጣሉና በተለይ አመታዊ ዱአ አጀንዳ እዛ ላይ ማለቅ አለበት። ሐቂቃ እንግዲህ በዱአ በጣም መበርታት እነዚህ ወቅቶች ላይ ይጠበቃል። አንድ የሚገርመኝ ነገር አለ። አላህ Subhanahu Wa Ta'ala ለይለተል ቀድርን አሳወቀኝ አሉ ያላህ መልእክተኛ መቼ እንደነበረ ለነግራችሁ ስመጣ ተነሳ አይደለ አላህ አነሳብኝ አሉ። በምን እንደተነሳባችሁ ውዝግብ እሱ ላይ ትንሽ ብንቆይ ደስ ይለኛል። እሱ ላይ ግን ምን ቆየው አጋሮቻችንን እውቅናና መስጋና ከሰጠን በኋላ ነው። ምክንያቱም ጉዳዩ ለይለተል ቀድርን የሚያክል ትልቅ ጣያዘ ነገር ከመልእክተኛው ሰለላሁ ዐለይሂ ወሰለም ልቦና ላይ አላህ በፈቃዱ ሲያነሳ ሲያስወግድ እንደ ምክንያት የተጠቀሰው ነገር የዛሬ የዓለም الاسلامي መልክ ነው። እሱ ላይ ሐሳብ እንደላወጣለን። በፕላቲኒየም ደረጃ አጋር ሆነው አብሮነት በረመዳን 8ን ከኛ ጋር እየሰሩ ያሉ ተቋማት አሉ። ሚናሪት ኢንጂነሪንግ ከፕላቲኒየም ደረጃ አጋሮቻችን ውስጥ አንዱ ነው። ባላችሁ የገቢ ልክና አቅም ልክ የቤት ባለቤት መሆኑበት እንድል አመሳይተን ይዘንላችሁ ቀርበናል። በከተማችን የተለያዩ ኪስ ቦታዎች ላይ ምን ገነባቸውን ቤቶች በመጎብኘት የራሳችሁ ማድረግ ትችላላችሁ ተብላችኋል። ሚናሪቶች አድራሻቸው ለቦኦሳ ከተማ አንደኛ ፎቅ ላይ ነው። ጎራ በሉ ተመካከሩ መልካም እድል ይሁንላችሁ። ሌላኛው በፕላቲኒየም ደረጃ አጋራችን ንግስት የሴቶች ንጽህና መጠበቂያ ነው። እጅግ አድርገን እናመሰግናለን። ጥራቱን የጠበቀና በመቾት የላቀ ደረጃ ያለው ብለውናል። የፕላቲኒየም ደረጃ አጋራችን ስለሆነ ንግስት የሴቶች ንጽህና መጠበቂያን እጅግ አድርገን እናመሰግናለን።
ሌላኙ አጋራችን ማለዳፎም ነው። ማለዳፎም ወቅቱ በጣም ብዙ የኢባዳ ተግባራት ሄድ መለስ የምትሉበት ነው። ጠንካራ ተጋት የሚጠይቅበት ነውና እሱን ከወኑ አትሳነፉ። ለመቾቱ እኛለን ሚገባውን መቾት ያመረተ ነው። ኢንደስትሪውን እየመራ ነው ብሏቸዋል። ማለዳፎም አብሮን እየሰራ ነው። ማለዳ የፕላቲኒየም ደረጃ አጋራችን ስለሆነ እጅግ በጣም እናመሰግናለን። ሌሎች የጎልድ ደረጃ ስፖንሰሮችም እጅ ላይ ይገኛሉ። ኬርላንድ አጠቃላይ ሆስፒታልና ዳኖብ የኬግባቶች አቅራቢ በጎልድ ደረጃ ያብሮናታችን አጋሮች ነበሩና መሰግናለን። የሲልቨር ደረጃ አጋሮቻችን ሃኒ የዱቄት ወተትና ዶክተር ሙኒራ የጥርስ ህክምና ናቸው። የክብር ስፖንሰራችን ስታር ሲቲ ሞል ነው። እናመሰግናለን። የጎልድ ደረጃ ስፖንሰር እኔ ጋር የሚገኘው ቃል ስፔሻሊቲ የጥርስ ህክምና ክሊኒክ ነው። እጅግ አድርገን እናመሰግናለን። የሲልቨር ደረጃ ስፖንሰሮቻችን ደግሞ ኬር ውሃና ፕሮፋይል ፋሽን ናቸው። እጅግ አድርገን እናመሰግናለን። እኔም ዘንድ ፕሮግራማችን ወደ እናንተ እንዲደርስ አጋር የሆኑን የጎልድ ደረጃ አጋሮቻችን አሉ። ቀስተ ደመና አረቢያን መጅሊስ የጎልድ ደረጃ አጋራችን ነው። እጅግ አድርገን እናመሰግናለን። የሲልቨር ደረጃ አጋራችን አብደላህ ኢብኑ መክቱም የቁርአን ማህበር እንዲሁም ዊ ኬር ላይትስ በዚህ በኩል ነው ይለናል። የሲልቨር ደረጃ አጋራችን ስለሆነ እጅግ አድርገን እናመሰግናለን። ስቱዲያችንን በማድመቅ አብረውን እየሰሩ የሚገኙ አጋር ተቋማትም እንደዚሁ ይገኛሉ። ወብ አረቢያን መጅሊስ፣ ዊ ኬር ላይት እንደዚሁም አልቡኻሪ ሞደርን ኮሌክሽን አብረውን እየሰሩ ነው። ለሁሉም ክብርና ምስጋና አለን። ተማም ቀደም ሲል ወደ አነሳነው ጉዳይ ትንሽ ሀሳብ እንለዋውጥና መለስንበል። ውጪ መወሰኛይቱ ሌሊት ይህች አንድ ሺህ ወራት ብልጫ አለ። ምክንያቱም ኸይሩ ሚን አልፍ ሻህር ነው፣ መነሻ ነው። ብዙ ጊዜ እንደሱ አለ እንሰማለን አይደል? 84 ዓመት እና አይደለም መነሻው ነው። አንድ ሚሊዮንስ ዓመት ቢሆን ማን አሳው? ከዚያም በላይ ሊሆን ይችላል። አባፈ ሙዳፈ አንድ ሰው ሊኖር ከሚችልበት እድሜ በላይም ሊሆን ይችላል። እንግዲህ ይህንን የሚያውቀው አላህ ሱብሃነሁ ወተዓላ ነው። ምንዳው በጣም የተነባበረ እንደሚሆን እንገምታለን። ግን ብዙ ጊዜ እንደዛ ይባላል። አንድ ሺህ ወራት ኦፍ ኮርስ መነሻ ነው። ያው ብዙ ጊዜ ግን በአረቦች እኮ አልፍ ሰባት ቁጥርና አንድ ሺህ ብዙ ጊዜ ይደጋገማል። የሆነ ነገር ለማተለቅ ሰብዒነ መራ አላህ ለምሳሌ ቁርአንም አሁን ይሄ ረመዳንም ሲባል አጅሮቹ ፈርዱ እንደሱና ሱናው ደግሞ 700 እያለ እንደንየው ይቀጥላል ነው የሚባለው እንጂ እንዲገደብ ነገር የለው እንደ ሰውየውን እያ ነው ማለት ነው። ቁጥሩ ውዝግብ ኃይልን ያባክናል። ቁርአንም ላይ ነግሮናል አላህ Subhanahu Wa Ta'ala አይደል? በግልጽ ይበታተናል። መልካም ሰላም መጡ ሲጨቃጨቁ ሳም አይደል? ተመለከቱ ሰሙ አላህን ነገር ሰተረብኝ አሉ። ከዚህ በለጠ ነገር ያጣል ይሄውማ። በጭቅጭቅ ትንሽ ነገር እዚች ጋር በመትቀረን ጥቂት ደቂቃ ውስጥ ሐሳብ እንለዋወጥ። ብዙ እንደው አሁን ላለ ነው ዓለም እስላም ላለበት ተጨባጭ ምናልባት ከዛ ደግሞ እንደ ሀገር የሚጠበቅብን ቦታ ለመገኘት ጉዳዩ የቁጥር ጉዳይ እንዳልሆነ እናቃለንና የሚጠበቅብን ደረጃ ለመድረስ የሪሶርሶች የውቀት ወይ የሆነ ነገሮች አንሰው አይደለም ሐቂቃ ይሄ ወህዳው ይሄ ሰፉ አንድነቱ ስለሌለ እንጂ ያሉ አቅሞች ቢደመሩ ውጤታቸው በጣም ትልልቅ ከምንፈልገው በላይ የሆነ ማሸብረቅ መተለቅ ማደግ ተጽኗችንም እንዲሁ ሀገር ግንባታ ላይም የበረታና በጣም የላቀም ይሆንበት አጋጣሚ ነበር። ለዚህ ያልታልደን ከባድ ነገር ነው። አንዳንድ ጊዜ ስናየው በእርግጥ ሊያወዛግብ የሚችል ነገር ነው ወይ አሁን እየተወዛገብንበት ያለው ያስብለናል። እንደ ማህበረሰባችን ውስጥ አንዳንድ የሚነሱት በጣም የመጓተት የገመድ መጓተት አይነት ነገር፣ የማሊያ ጨዋታ አይነት ነገር፣ የቡድን ተኝነት ጉዳይ ይሄ ሊያወዛግብ የሚችል ነገር ነው ወይ ብለህ ትላለህ። ይህንን የመሰለ ትልቅ ነገር ያሳጣን ያኔ የነበረው ዝግብ ነው። ዛሬ ስንት ነገር አሳጥቶ ሊሆን ይችላል። እንደው በሀገራችን የተለያዩ ነገሮችን ይከሰታሉ። ድርቁ ምኑ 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 አንዱ መነሻችን ቀልባችን መርጠብ አለመቻል ወይም ደግሞ እርስ በርስ ያለን አንድነታችንን ማጣታችን አለ። ምንለው አንድነት በእርግጥ አለ ወይ? መለያየት ብዙ በረካ የሚያሳጣ ነገር ነው አይደል? ብዙ ኸይር የሚያሳጣ ነገር ነው። እንደው ወለው ሐቅን እንደው ሐቅ እንኳን አንተ ጋር ሆኖ ይሄ ዲቤቱን ምልልሱን ስታረገው የሆነ ሳስፋክሽን እንኳን አይሰጥህም ውስጥህ ላይ። እያንዳንዱ ሰው በግለሰብ ደረጃ
عندو رسول الله صلى الله عليه وسلم كركرني توا إلى الوار الله كركرني توا جنة لا يقال أن تني بالله وإن كان محيكا دمو بيقال مستحق بالحق الصهون تروزو السوغان كوان نورو نقارو تنش أنت ميل نجار الله ناس هو يومين محق إن كان بيز تنش سابر مالت متشاشل وكنا مستعطت مكبابر النزي نجاروش بينورو حقيقة كم من ناس سبوا بلاجي هنا يا وده بيتسبب مثل نامة أو بيتسبب عنده يوم بتن فاكتور وهذا على مجابات متشكاش هيك عندي سندونا لكن هو الله كنا مجاي هنا إيجو على كوارد بك ليه كانت شرنا أنا نية يفيرعون بحري ما نسمع أنا وأخواته إن أخواته عندهم يبالو بعرفني كايدا يا هم أني ميلو سميت يا سويو قال قدبو قال سبب بتأم فتنا نوش تنكر ميكم نجار أني لني يني بني لني فيرعون جمرو يا أمه يا تفو أني يني نت يا تنش ليلة مدمع مت وده محل ميدا تجا مالت لك تللك أو تسويش سيلون ده نبرو، أونسني أنكو أبوهن هاك كسوان ده بس نجوت أم من يالله يلوان نبرم، ما مش شافي إن ده زيانة قولن ده الله شو، سمعت شالو، هدو بمن وزعب، بمن نتارك، بمن تكاتك، لزام رب لله الله شو نجروش ما عندنا شو نجروش، بترى رب لله ما في سامي ومن دينه ولا ستهايو، سفاسيف الأمور هنا، سفاسيف، عندوني بمن مسروا الله هين قديم. لك مسلموش يعني بكروسيرس هون تللك دم فسو دم أشوزي قول بس أشوزرس إسكتش كيبت تجباش درسو لك يكون جاده ما ينجس الله ينجس الله يتركن بزو خير أسات على جكان جوزك بزو بركة سنس لك عرب لكن دليل تلك درة يا بتعب بزو خير تلك يدمي زمن على هون تلك شو اللي ما تنو كات أنا بتشعل ما تنسب سبب بل أنا نيا سمي تشاشن اللي ما تشعل الموكر لو نتنو جن هي عتك عليه ملك تشنو بلاس منفصل إن الردا كهون نجر كت ثانية تكمل بتشاسة هون لا كهون جزيء وحلا من دون لفترة ميتشلو ميلون من جاركو ما هيتك أمينه فتعرف تشتن تملسن نمتعلن عبرونة برمضان سمنت رمضان يدلور ليو برنامج تشن يسنا دنا تشو نوس برنامج تشن ولا نان تمدرس تشوني كتلالو عبره تشون قوي تابلسنا اللي تودداتشو تابلكاتو تشاچن انغدي اسكاون بقربوت برنامو تشاچن اند تدستاتشو تسفا نادرغالن قدم سيل كبرنامو تشاچن بفيت سنانساچو ينبرو نطبوچ حسابوچ نبرو بتلي چقچق تلك نغرن اساتتوتنال مالتم يليله تلك ادرن تكلنيا قن انداناوق ادرغونا رسول الله صلى الله عليه وسلم ليناغرو بلاو مسجد است متفطره በሁለት ሰዎች መካከል ወይም ደግሞ በሰዎች መንጫጫት መካከል ያ ነገር ሊረሱት ይችላልና ዛሬ ይሄ ነገር የሚፈጠርብን አይደለም መስጂዱስ በየቦታው ይሄን ነገር ያነሳን ነውና ምን ያህል ነው ራሳችንን ዞር ብለን እናየው ብለን ስናነሳ ነበር ወንድሜ ትክክል ስለመሆኑ ቅድም ስታነሳ ነበር ማሜ የኢማሙ ሻፊዒን አባባል አንስተ ኦነቱ ምንም እንኳን ይጋብ ቢኖር ወንድም አንደበት ቢነገር ዛሬ እየፈለገን ያለነው ምንድነው በከሰው አይን ላይ የሆነ ግንድ እንፈልጋለን የሆነ ነገር በተሳሳተ ብለን እንጠብቅ ምንም ፍጠን ኮንም እንዲች ጋር እንዲብሄድ እንዲጋብ አገኘሁት ብለን እንላለንና ይሄ የተጣባን በሽታ ሆነዋል የዘመን በሽታ አላህ ይንሳለን አሚን አንደኛው ጉዳያችን እሱ ነው የነበረው ከዛውጪ ያው ኤቲካፍ ላይ ትንሽ አሁንም ሐሳብ ምላውጥ ይኖርብናል ተመላላሽ ታካሚዎች እንደል ነበር አንድ ፕሮግራማችን ላይ ቀን እየሰሩ ምሽቱን ለማደር ቢገቡ ወንድሞች ይኖራሉ እንግዲህ ኤቲካፍ አዳቦች ምናምን ከቦታ ቦታ ሊለያዩ ይችላሉ በእውነት ብቻ እንትን ባይኖርበት ጥሩ ነው ይገበያ ስሜት ቃሉ ልክ ላይሆን ይችላል አልፎ አልፎ እንደሱ አይነት ነገሮች ይስተዋላል ለጉራ ለማውራት ለዝና ምናምን እሱ አንደኛው መንገድ ነው ሌላኛው ግን ሸኔው ከመትቷውቀው ሰው ጋር ጁምለተን አለ መግባት መነጠል ነው ያለን ነበር በነገራችን ላይ ኢትካፍ ያለው ፈድልና ደረጃ አንድ ሰው ወደ እስልምና ከመምጣቱ በፊት
اعتكاف النذر كادرجة كسلمة نذر الممرات على بتيلوها. عندي قبل الإسلام هي كونه كسلمنا أوجي على سو أني بقى عند زين دزي اعتكاف أرجاله ولو تسلوال لما يعني الله هداه ستوت سيجا بعد سلمنا هي إنها لواجهت ستو تلك إبادة براكتس نو أسقال نو من نتقل كالله جامونا جامع درج مالك أستشك مالت عند عند سوتش دوم ما مات هو اللي مسوا على فكرة يطلع يي إبادات أعماله عند عند سو القرآن نمي قرالت عند سو أقعد ما أشوفكم عند عند سو سجود لا يبقى من ليلا سو نمي هنا سيد سو يعني صلاة قارنو عند عند سو عند زي يهونا ذكر لا ينوب كذكر لا يبتشا استيكادر كنا بيت ما أتايو صلوات منا من يقدر قال لينا قابت شلال كلهم سيتلاقي تايب حاله يا ودمو بقارا ميسرونا قروش ما لسونا مرسات عسفل. تنش نيزيكا مانسات مفلقة ونقر من الوقت كافي الدعواتو تشم تنش ما برسوني ماسك أي من قرار لا لمن يالك سالو لمن يالك سالو ميشوهو الويتر كنو سيد درك نزاري لك سال بزوسوا لك سال أنت ألقى بانيم لمن يالك سال لبتنو ويسين لبتنو أنت من دونه في اللغة؟ لا من يلك أسأل يلالو. أكو أنت حسابه من دونه. يلك أسمع يلك أسمع. فإن لم تبكو فتبكو ميل نكرر. السنة جارية وسنة تقول تعلو. علو. سنة دون دين. سو يوم. ما تلاك سكونة. تلاك. عليك أقصو. عليك أقصو. أدل أسمع سلون عندو مكوة. عندو لك سالون. الناس سنة دولاي تجرا. سنة نصو. سنة دولاي ندله هنا. سو زعاس سيالكس. ما تيم كسوش اللي ما تفلقونه لما لسه. عندنا ديو فانكولكس ميوتا الله مثلا الله هاجر تولت كقران قتا عمل يارجا تعيش يارجا قران ينببه سو يتسجر يالم امبو ميفسسو ينورا لبچو يتنسقسقه ملك سم سو ينور يشال عندنا سو رغم دعاء سيدرج الله يتلمنه نو በዛ መሃል ይሄን ምሽት ድጋሚ አላገኘም ብሎ በማሰብ በቃ እዚ ላይ በቃ ብዙ ምክንያቶች አሉት አው ካላለቀስኩኝ በቃ ሊያመልጠኝ ነው በሚል ስሜት ውስጥ ባይሆን እሱ ጋር ነው አሁን ጥያቄው ጉዳዩ ሸርጥ ባይሆን ጥሩ ነው ሸህ መሐመድ ኢብራሂም ኸሚስ ምሽት ላይ ሳይነሱ ነበር ተዚህ ላይ እንደውም አንዴ ቁርአን ያጠቅሰው ነበር አይደል ምን አሉ ወይስ አሉ ነከ አንዴ ማሂድ እሱ ላይ ስላለቀሰ አንድ ረዳት ኢማም ለማልቀስ እንድንደረድር አንተታን ኢልማሂድ ነው መጣራሽ ማለት ይወል አንተ አሁን ፈንቅሎ ሆነ ያልከው ሚፈነቅሉ የቁርአን አያዎች አሉ ተባል እንደ ኢማንህ ነው ጓንሱ ለምሳሌ ዱዓ መሰለን ዓለም እስላም ያለበት ተጨባጭ አስተን ይኖራል ስለ ሙስሊሙ ገዛን ስታስብ ታለክ ስለ ገዛ ሲነሳ እኔ ለሚፈነቅላቸው አይመስለኝም ክልከለው አንደኛ እንደ ግዴታ መታሰቡ ትክክል አይደለም ጤናማ አይደለም ሁለተኛ ባንተ ህምህምታ ውስጥ ሚረበሹ ሌሎች ሰጋጆች አሉ እኔ ነው ሼክ መሐመድ ኢብራሂም ያነሱት ነው ማነሳለ ኸሚስ ላይ ማለት ነው ግምት ውስጥ ምታስገባቸው ነገሮች መኖር አለባቸው ነው ሶስተኛ በማልቀስንያ መግባት የለብህ በማልቀስንያ ስትገባ መሂድ ጋር ትመጣለህ አይ እሱ እንዳለ ሆኖ ማልቀስ ያለውን ፈድል እናቃለን ሰውየው ለአል እነት የምር ለአላህ ፍራቻ ብሎ እንዳልቀሰ ሆነ ልክ መርፌ እሳት አይገባም ከአነሁ ምን መርፌ በመርፌ ከራዳ ግመል እስካልሾለከሽ ድረስ ያ ሰውዬ አላህ አይቀጣውም ማለት ነው ይሄን ውስጥህን አላህ ያቃል ውስጣችንን አላህ ያቃል ግን ለምን አለቀስክ መባል የለበትም ነው መጥቶ ከፈንቅሎት ከመጣ ሰውዬው ለምን አለቀስክ ተብሎ በእንትን ደረጃ በአደባባይ ላይ ሊነገር አይገባም ሄዶ ሄዶ ፖይንቱ ዱዓ ላይ እንበርታ ተገደን ሰዎች ነን ስሜት ነው አላህ ፍክራ አንባኮ ኢሞሽን ነው አይደል ፈልገህ ምናም ተዘጋይተ አሁን አለቅሳለሁ ቆይ ምናም ብለህኮ እንደዚህ ያው ታይሚንግ ምናም እንደሱ አይደለም ኢሞሽን ነው ዱዓ ላይ ልታለቅስ ትችላለህ እንደተባለው ቲላዋዎች ላይ ልታለቅስ ትችላለህ እኔ እንዶ የብዙ ሰውም ባም ይመስለኝ በቃ ይሄ መሰባሰብኩ ከዚህ በኋላ ምናልባት ወይ ተደርሰበታለህ ወይ አደርሰበትም ሾሴን አመት ጠብቆ የሚመጣ እድልና አጋጣሚ ነው አጥቦህ ነው የሚሄደው ወይ ሊመሰከረ ነው ወይ በዛው ቃደቡም ያስፈልጋል ኖርማሊ አሁን አንዳንዴ በጣም ጩኸቶች እንትኖች ሲኖሩ ምናምን እንደዛ ነው ግን እኔ ፊል ሳረግ እኔ አንዳንዴ ገባለሁኝ ተሐጁድ ዊትር ላይ ገባለሁ እና ለመስጂዶች ላይ እኔ ደሞ ሰጋጅ ሆኜ በማይበት ሰዓት አንደኛም ሰፍ ሁለተኛም ሰፍ ሆንኩኝ በተለይ እንደዚህ ሊያለቅሱ የሚሞክሩ ሰዎችን ሳይ
بتاعي مين أكوين سويت شالو بقى نادرت كمستيرجا ليه لأن جيت في نجار بس حاسس بينا بقى لا لبسو مين ما كور سويت إنساي وقاو عمتهم ملو من الوقت كالله قال لا شو هذا كاتنش تأبابنو جن تغيروني في اللقطال يتغيروا من قبل لو مياس سويت بيانس وينم دموع الله يمرني قبل لو مياس سويت هي النجار بمدرجات شونو بس أقول لك رمولي لو أنا مساعد لا سويت مش لالو كوست فانك لو أشوف ما توليون إيش لالهم بام مالت بمالك أسي مرنيا بمالك أسي نوع فنك ألومي مطاف دنجت عندنا دقيقة دنجت فنك لها أقول إنه ونت لما ناجر ونت لما ناجر كدركتنا كمان بات يتنيونه لنا أنت تروح ناجر مان باتو لو يمسني بكم دركتها كذكريا أجا كي خلاص قام بيجانا يوم ناجر كله قات ساسب إنجي درك إيه كبر نوته يمر توبة كله سويه يمر قلبه ده الله من ملسون ما سايا من قرنه لك صورة سوني شال نجر عهون جن يهونا ميمسلين أو يهونا سات عجبهم يفتر وينم يوشتي ياس مسلا يلون نجر من دنو عندلكو ما مباتو قديتا يهونا بق قديتا كالتنا با الله عيمرني بلو يماسن نجر ريل كرباتي نور الله كتمل لسجكو ياو ندوم باتو فساشوا ينورنجي أم بتهالكو አረ እሱ ማሊያ አንባ የሚባለው ከካይኑ ውሃ ስለወጣ ብቻ አይደለም እንደው እሱ የምር ለውጡና የምር አላህ ጋር እንት መሆኑ ካለኮ ቁርአን አያው የሚያበረታታለ ዑመር ይሄ እንትናቸው ሁለት ቀራዳ ይሰራበት ሁኔታ አለ ወንድም ሰምሃር በጣም የቆየ ስለ ለቅሶ ሚል አንድ እንትን አለው ፕሮግራም ነበር የሆነ ፕሮግራም ላይ ያቀረበውና የቁርአን አያዎች ስትዳሎች ናቸው እንዳለ እንደው ያለውን ታሲር ስሜት ማለት ነው زورو زورو ميفلقو نغير مانباتو سيهون ونات تككلنيا توبا لاي مهونات شنو ميفلقو اوريدي كوسو كالا حاكيك عندان دي جهن زرگته هميهون عندان دي تلاوو چنو يادرق سالة لاي مهون كسالة موچي حاكيك عمشي مزحيات لاي لسا يكوال سيمو لاي فسال مكلا كلمات چلن الله سيار تبن اهون نيا ندي سن حساب سن اللو عوات يمر لك شو بركتو من عامنا يمسلم استي الله سلك يا عشر الاخر لاي እንግዲህ ሰሞኑን አረሾሴ እንድርቀት ላይ ነን የለክሶ والله እንድርቀት ላይ ነን خير አላህ ያርጥበን በእነዚህ ሐሳቦች እናነሳረጅም ሰዓት መቆይታችን አይቀርም ግን ያው ነገ ምንቀጥልበታለን ኢንሻአላህ ከነገ ወዲያ ምንቀጥልበታለን ለሀገራችን መልእክት አንጠን ወደ ከሌላው ደሞ የሚንበር ቲቪ ቀጣይ ፕሮግራሞች ብናመራ የተሻለ ይመስለኛል የፕላቲኒየም ደረጃ ሀገራች እኔ ጋር ንግስት የሴቶች ንጽህና መጠበቂያ ፕላቲኒየም ደረጃ ሀገራችን ነው እጅግ አድርገን እናመሰግናለን ጥራቱን የጠበቀና በመቾት የላቀ ደረጃ ያለው ብለውናል የፕላቲኒየም ደረጃ ሀገራችን ስለሆነ ንግስት የሴቶች ንጽህና መጠበቂያን እጅግ አድርገን እናመሰግናለን ማለዳፎም የሚገባውት መቾት የፕላቲኒየም ደረጃ ስፖንሰራችን ነው አብሮን እየሰራ ነው ማለዳ እጅግ በጣም እናመሰግናለን ለምቾቶ ተስማሚ ነው ማለዳፎም የፕላቲኒየም ደረጃ ሀገራችን ስለሆነ ማለዳን እናመሰግናለን ሌላኛው ፕላቲኒየም ደረጃ ሀገራችን ደግሞ ሚናሬት ኢንጂነሪንግ ነው ሚናሬት ኢንጂነሪንግ ባላችሁ አቅም ልክ በገቢያችሁ ልክ የቤት ባለቤት ምትሆኑበት ንድል አሰራር ዘርግተን በርካቶችን የቤት ባለቤት መሆን አስችለናል እያሏችሁ ይገኛሉ ምንድነው እጃቸው ላይ ያለው ዘዴና መላሚሎን ጎራ ብላችሁ ልታጣሩ ከፈለጋችሁ ለቦሳክታውር አንደኛ ፎቅ ላይ ሚናሬቶች መገኛቸው ነው በፕላቲኒየም ደረጃ የአብሮነታችን ስፖንሰር ስለሆነ ሚናሬቶችን እናመሰግናለን በጎልድ ደረጃ አጋር ሆኖ ከኛ ጋር እየሰሩ የሚገኙ ተቋማትም አሉ ዳኖቬ ከክባቶች አቅራቢና ኬርላንድ አጠቃላይ ሆስፒታል የጎልድ ደረጃ ስፖንሰሮቻችን ነበሩ እናመሰግናለን ዶክተር ሙኒራ የጥርስ ህክምናና ሃኒ የዱቄት ወተት የሲልቨር ደረጃ አጋሮቻችን ናቸው ስታር ሲቲ ሞል የክብር ስፖንሰራችን ነው ሁሉንም እናመሰግናለን እኔ ጋም የጎልድ ደረጃ ስፖንሰር አለ ጋር ስፔሻሊቲ የጥርስ ህክምና ነው እጅግ አድርገን እናመሰግናለን የሲልቨር ደረጃ ስፖንሰሮቻችን ደግሞ ኬር ውሃና ፕሮፋይል ፋሽን ናቸው እናመሰግናለን እኔ ጋር በጎልድ ደረጃ ፕሮግራማችን ያብርታልን ተቋም ቀሰደመና አረቢያን መጅሊስ ነው እጅግ አድርገን እናመሰግናለን የሲልቨር ደረጃ አጋሮቻችን አብደላህ ኢብኑ መክቱም ቁርአን ማህበር እንዲሁም ዊ ኬር ላይት የሲልቨር ደረጃ አጋሮቻችን ናቸው እጅግ አድርገን እናመሰግናለን አስቱዲያችንን አሶበው ከኛ ጋር ላለፉት 21 ቀናት አካባቢ አብረን እየሰሩ ተቋማት አሉ ወብ አረቢያን መጅሊስ ለምቾታችን እናመሰግናለን ዊ ኬር ላይት ስቱዲያችንን አድምቆልናል በተለያዩ ብርሃኖች እንደዚሁም አልቡኻሪ ሞደርን ኮሌክሽን ከኛ ጋር እየሰሩ ነው ሁሉንም አጋሮቻችንን እናመሰግናለን ቀሪ ሌሊታችሁ በተለያዩ የኢባዳ ተግባራት ደምቆ በዱዓ በተለይ اللهم انك عفو كريم تحب العفو فاعف عنا يا كريم
በደንብ ዱአ ይደረግ ኢስቲግፋር ተውበት ይደረግ ቀደም ሲል ስናነሳ የነበረው ፈንቅሏችሁ ከመጣ ያለቀሳችሁ አላህን ለምኑ አላህ ማህሪ ነው አዛኝ ነው ያንን ማንጸባረቅ ተገቢ ስለሆነ ነው ኢንሻአላህ እኛ በዚሁ ተሰናበተን ቀሪ የሚንበር ቲቪ ፕሮግራሞች ይቀጥላሉ ጀዛኩሙላሁ ኸይር ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ ያንድነታችን ጽኑ መሰረት ሚያስተሳስረ እንደሰንሰለ የሚያዋድደ ልብናዋዶ ሚያቀራርበን ግርዶሽንዶ ያንድነታችን ጽኑ መሰረት ሚያስተሳስረ እንደሰንሰለ